ሰላም ጤና ስጥልን። ውድና የተከበራችሁ የዘንዬ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን፣ እኔ ጋር የበዛው ሰላም እናንተ ጋም ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ በጣም በሚያሳዝን ቪዲዮ ነው የመጣሁት። ቪዲዮም አንድ ኢትዮጵያዊ ናት፣ ራሷንም አታቅም፣ ስሟንም አታቅም፣ የምትሰራበትንም አታቅም፣ እንዲሁም ደግሞ የምንም ነገር የምታውቀው ነገር የለም ማለት ነው እና መንገድ ላይ ተጥላ አንድ ኢትዮጵያዊ ደግሞ እንትኖ አሰሪዋ ከመንገድ ላይ አግኝቷት ጠርቷት ይዟት ሄደ ወደ ቤቱ ማለት ነው እና አሁን ልጅቷ ባሏን ብቻ የባሏን ፎቶ ብቻ ነው ይዛ የወጣችው። ልጅቷን አይተን ተመልሰን እንመጣለን። ይኸውልሽ አሁን አውሪ፣ የሚያዩ ሰዎች ስላሉ ቪዲዮውን አይተው የሚያውቁሽ ካሉ እኔ አውቃታለሁ ብሎ ይደውሉልኛል። እሺ፣ ስልክ ቁጥሬንም አንድ ላይ ለቀዋለሁ። እሺ፣ ምንድን ነው አሁን ስምሽ ማን ነው? ስምሽንም አታውቂ፣ የምትሰሪበትንም ቦታ አታውቂ፣ ባልሽን ብቻ ነው በቃ የምታውቂው። እባካችሁ ስለ ፈጣሪ ብላችሁ ይኸውና፣ ባለቤቷ ይሄንን ፎቶ ብቻ ነው ይዘ የወጣችሁ። የትም መንገድ ወድቃ ሰውዬ ሱፐርማርኬት ሄዶ ሲመጣ እንዳጋጣሚ አግኝቷት ነው እና በፈጠራችሁ፣ ሙስሊሞች በአላህ ክርስቲያኖች ደግሞ በእግዚአብሔር ይሁንባችሁ ድረሱላት። እህታችን ኢትዮጵያና የምር በጣም ነው የሚያሳዝነው። በዚህ እድሜዋ እንደዚህ መሆኗ ያሳዝናል። እና አላውቅም ብቻ ምን እንደምል፣ ግን እባካችሁ በኋላ በፈጣሪ ሆንባችሁ ይህንም ቪዲዮ ሸር እያደረጋችሁ ለቤተሰቦቹ አድርሱ። አሁን ሻው ራሱ ስጃት ምስቅ የሌላት ነው፣ ምንም ትረጋጋልኝ አልቻለችም። እስኪ አሁን የሚበላ ምናምን ለማብላት እየሞከርኩኝ ነው። እና እባካችሁ በቃ እንዴት ብዬ እንደምለምናችሁ አላውቅም። እኔ እንደዚህ አይነት ነገር አጋጥሞኝ አያውቅም። እና በአላ ቤተሰቧን አፋልጉላት። በጣም ነው የምታሳዝን። ይችን የመሰለች ልጅ እንደዚህ ሆነ። ለመሆኑም ሰውዬው ጥሩ ስለሆነ ነው ከመንገድ አንስቶ ያመጣልኝ? ግን አላውቅም፣ የወጣችበትንም ቤት አላውቅም፣ ከየት እንደወጣች እራሱ አላውቅም። ያው አሁን ገና አምጥቻት አጠብቤያት ይሄን ነገር እንትን ያልኩት ምናልባት ማምሻዋን የሆነ መዳ የሚገኝ ከሆነ ብዬ እና እባካችሁ የምታውቀው ካላችሁ ማማ እኔ ነኝሽ። ምንድን ነው የምትያቸውሽ? የራሷን አታውቅም፣ ስሟን አታውቅም። የት ነሽ? ምንድነሽ አታውቅም። ራሷን ስታለች ግን በቃ አንድ ኢትዮጵያዊ ናት። ኢትዮጵያዊ ናት፣ አዘለም አቀፈም ያልተሸከመ ነው ኢትዮጵያዊ ናት። ስለዚህ በፈጣሪ የሆንባችሁ እርዱኝና መለና ሲይዛት ወንዶች ይሄ እንግዲህ ልጅቷ በዚህ መልኩ እራሷን አታውቅም፣ እንዲሁም ደግሞ ምንም ብትጠየቅ ምንም የምትመልሰው ነገር የለም። ግን የባሏን ፎቶ ብቻ ነው ይዛ የወጣችው ከምትሰራበት ቦታ ማለት ነው። ከሱ ውጪ ምንም ነገር የምታውቀው ነገር የላትም ማለት ነው። እንግዲህ አስቡት፣ በሰው ሀገር ላይ ምን አይነት ችግርና ምን አይነት እንትን እንከን እንደሚገጥመን አስቡት። እንግዲህ ሰዎቹ እንደዚህ በሆነች ሰዓት ነው አውጥተው የጣሏት ይሆናል እንግዲህ እግዚአብሔር ነው የሚያውቀው። ምንም የምናውቀው ነገር የለንም። ግን አሁን ጭራሽ ምንም የምታውቀው ነገር የለም። የምትሰራበትን እንኳን ስቲል የምትሰራበትን እንኳን አታውቅም ማለት ነው። እራሷን ስሟን አታውቅም። ስለዚህ አደራችሁን ሼር በማድረግ እችን ልጅ ቤተሰቧን የምታውቁ ካላችሁ እህት ወንድም ሊኖራት ይችላል። በሚዲያ ላይ የማይጠቀም የለም። ግን በዚህ መልኩ ሲያዩት በጣም ከባድ ነው። ግን እንደምንም ብላችሁ ሼር አድርጋችሁ እቺ ልጅ ቤተሰቦቿን እናፈላልጋት። አሁን ኢንፎርሜሽን ለማግኘትም ምንም የምታውቀው ነገር የለም፣ ምንም የምትመልሰው ነገር የለም። ምንም ነገር በቃ አታውቅም ማለት ነው። ስለዚህ ፎቶውን ብቻ ነው እያየች እንትን የምትለው ማለት ነው። ስለዚህ እባካችሁን ሼር በማድረግ ተባበሩንና ዘመዶቿን እናፈላልግላት። በሰው ሀገር ላይ እንዲሆነው መቅረት ማለት በጣም ከባድ ነው። ብዙዎቻቸው በዚህ መልኩ ነው ስራቸውን የሚያጡት ማለት ነው። ስለዚህ እኔ ይሄንን ለማለት ነው የመጣሁት። ሰላማችሁ ይብዛ። ይሄን ቪዲዮ የሚደርሳችሁ ሁላችሁም ሼር በማድረግ ተባበሩን። ወዳችኋለሁ፣ አክብራችኋለሁ። ባይ ባይ።